የጸጥታ አካላትና የህብረተሰቡ የተቀናጀ እንቅስቃሴ ለህብረተሰቡ ስጋት የሆኑ በርካታ የጦር መሳሪያዎች፣ ህገወጥ ትጥቆች እና ህገወጥ ዶክመንቶች እንዲሁም ከፍተኛ መጠን ያለው የሀገር ውስጥና የውጭ ገንዘብ በቁጥጥር ስር ውሏል። በዚህ ሳምንት በሺዎች የሚቆጠሩ መሳሪያዎች፣ ህገወጥ መሳሪያዎች በፍተሻና በብርበራ ተገኝቷል። በርካታ ሺዎች ደግሞ የቆሻሻ ቦታዎች ተጥሎ ተገኝቷል። ምስኪን የሚባሉ ግለሰቦች ጭምር ከፍተኛ እና ምስኪን የሚባሉ በዝቅተኛ ቤት የሚኖሩ ግለሰቦች አካውንት ጭምር በጣም ብዙ ሺህ ብዙ ሚሊዮን ገንዘብ የተገኘበት በሸራ ቤቶች ሳይቀር ህገወጥ ፓስፖርቶች፣ የቀበሌ መታወቂያዎች፣ ማተቦች እና ቲተሮች ተገኝቷል። ይህንኑ ሲያከናውኑ የነበሩ በርካታ ግለሰቦችም በቁጥጥር ስር ውሏል። የጁንታው የአዲስ አበባ ሴራም በህዝቡና በጸጥታ አካላት ጥምረት ከሽፏል። ይህንኑ አጋጣሚ በመጠቀም ጥቂት የጸጥታ አካላት የሚያደርጉትን ያልተገባ ድርጊትንም እያጣራን ለህግም እያቀረብን ይህንኑ የጸረ ህዝቡን የሽብርተኞችን እንቅስቃሴ የመክታት እና የማጋለጥ ስራ ህብረተሰቡም የጸጥታ አካላቱም አጠናክሮ እንዲቀጥሉ መንግስት ያስገነዝባል። እንደ ሪፖርተራችን ንብረት የተሆነ ዘገባ ለከተማዋ ሰላምና ጸጥታ ሲባል በተለያዩ አካባቢዎች ፍተሻ መካሄዱን የተናገሩት ሚኒስትሩ ዶክተር ለገሰ ቱሉ በቁጥጥር ስር እየዋሉ ያሉ ግለሰቦች ከማንነታቸው ጋር የተያያዘ ጉዳይ አለመሆኑንም አረጋግጠዋል። በቁጥጥር ስር የዋሉ ግለሰቦች የአሸባሪው ህወሓትና ተላላኪዎቹ የሆኑት እንደ ሸኔ እና ሌሎች ግብረአበሮቻቸው ሀገር የማፍረስን እንቅስቃሴ ውስጥ ተሳትፏል በሚል ነው ተጠርጥሮ የታሰሩት። ይህን ጉዳይ ከማንነት እና ከዘር ጋር በማያያዝ መንግስት ሆን ብሎ በአንድ ብሔር ላይ ያነጣጠረ የዘር ጭፍጨፋ እያደረገ ነው በሚል የሚቀርበው ክስና አሉባልታም የሚነዛ አሉባልታ መሰረተ ቢስ መሆኑን መንግስት ያረጋግጣል። ከየትኛውም ብሔር፣ በሃይማኖት፣ በአካባቢ፣ በማንነት ጋር በተሳሰረ መልኩ በጥርጣሬ የታሰረ አንድም ግለሰብ የለም። አሸባሪዎቹ በዋነኛነት አላማችን ያሳካል ብለው የመረጡት አደረጃጀት ብሔር ማዕከል ያደረገ በመሆኑ ለነሱ የተለያየ ድጋፍ የሚያደርጉ አካላት በጥርጣሬ በሚያዙበት ጊዜ የፖለቲካ አላማቸውን የሚያሳካው ይሄው ስለሆነ የእኛ ብሔር ተጠቃሚ ታክቲክ እና የፖለቲካ ሴራን በማስጮህ ይጠቀማሉ።